ከነሱ በላይ የተናደደ ነው ባንቺ ነው በጣም ምክንያቱም እሷ ስትመታ መገላገልም ትቺ ነበር በተጨማሪ ደግሞ ትስቂም ነበር ነገሩ አያስቅም ለምንድን ያን ያረክሽው መቅረጹ ለምን አስፈልገ ተግዳሪ ነው ስጀምር ስትመጣ ይዛ ስትመጣ ይዛ ጋር ግን ታውቁ ነበር ኖ ኖ እሺ ካቴ ሶሪ ግን የታውቁ ነበር እና ከዛን ይዛት የመጣችሁ ከትምህርት ቤት እንደወጡ ከዛም እየተቆጣቻችሁ ምናምን ነው የገቡት እዚህ ጋር ገቡ ሲጫጫሁ ምናምን እኔ በብዛት እንደዚህ መንገድ ላይ የሆነ ነገር ሳይለየት ያለ ነገር ተጻፈ እና ስትመጣት እዚህ ጋር ቁጭ ብላ እየቀረጽኩ ነበር የሳኩበት ፓርት መጣት መጨረሻ ላይ ትስካለ በረዶ ምናምን ትመጣለች እና ደሙ እንዲታማትሽ በረዶ ትመጫለሽ እንዴ ምናምን ስላት አይ አንቺ ነው የተቃጠልኩትን አጣቂ ምናምን ብለ ቀና ስትል እየቀረጽኩ ነው ደሙ ይጥቀርሽኛልሽ ምናምን ስትል ነው በዛ ሰዓት ነው የሳኩበት በረዶ ይመጣችው ከዛ ሳይልሻለሁ እንኳን ቀረጽኩሽ እንጂ ምናምን አልባ ሁሌ እሷ ማዘር እንክብካቤ ውስጥ ምናምን ነው የምትሰራ በየካለው ቀደም እዛ ስለምትሰራ እኔም ሲጀመር አቋዋለሁ እንደዚህ አይነት ነገር ልጅ መመታት እንደሌለበት ማድረግ እንዳለበት እኔ በራሴም አድርገው ነገር አለኝ ያንን ነገር ስለማቅ አይታት እንድትቆጣት ነው የምትሰጥ በዛ ሰዓት እሷ ስራ አጥታች ጋባ ይቀረስኳት የሳኩበ ፓርት ደግሞ በረዶ ስትመጥ እንደይ ደግሞ እየተማተሽ ተመጫለሽ እንዴ ምናምን ነገር ያልኩጋ ማለት ነው አያንቺ ይሁን ምንድነው መልሽ የቦታ ደስ ይለኝ ነበር ምናምን ብላኝ ቀና ስትል እየቀረስኳለሁ በዛ ነው የሳኩት አይ ከመጀመሪያው ጀምሮ ስትመጣው ልትቀርሽ ነበር እኮ ስትመጣት እየቀረስኳለሁ ማለት ይሁን ነገር ሪቴት አያረግም ያረጋል ግን በሰዓቱ ማለት ነው አሁን አንተ ነገሮችን ለተረጋግቶ ያንን ነገር አይተኸው ነው እንት ነው ልትቀርላ እንዴ ቢሆን እንደዚህ ምናምን ብለክ የምትሰው በዛ ሰዓት ተናዳን የመጣችሁ ኢቨን ስሰማት እንዴት ትበያለሽ እኔ የምቋጥርልሽ እንደዚህ እንዴት የሰውቃት ነከልሽ አትንኪ ያላልኩሽም እኔ ስራ መተው አለብኝ እንደዚህ ምናምን ያልቻል ነበር ገብቷላ አንተ የሆነ ሰው ተናደነ ነገር እያለ በዛ ሰዓት ላይ እንጂ አላቀም ተናዳነ ነበር ስትነገራት የነበረው ያው ጥፋት ነው ብዬ ስላሰብኩኝ ነበር ያያየሁት ነበር እና ዝም ብዬ ነው እየተጫወኩ ስለነበር መቅረጽ የጀመርኩት እንጂ ማንንም ሰው አንድ ለሶስት ጀምር ይምቻት እኔ ልቅረጽ ብሎ የሚጀምር እኔ እንጂ ሰይፉ ከና እኔኛ ሰው ካልሆነ እንትንብድ ካልሆነ እንደዚህ የሚጀምር የለም እኔ ድንገት ነው እንትን ያልኳት ገብቶ ካላ ከጅሽ እንዴት ወጣልኝ ከጅው ታንዴ መሰለ ሰልክት ሰሳራ የዛሬ 3 አመት ጓደኛ ነበርች መሰለኝ እና እኔም ላይ ብቻ ነበር አየሻ ጎረቤታችን እንደዚህ እንደዚህ አርጋ ምናምን ነገር ለማዘር ላሳያን ይቀርጻት ምናምን ነገር አልኳት አራ ምናምን ብላ በይ ውስጥ ፎልደር ውስጥ ምናምን ከተቹ ምናምን አልች እሷ ማለት ከዛ እንዴት እንደወሰደች ራሱ አላቀ ከሷ ጋር በተለያየም በሁለት አመት ማለት ነው እዚህ ጋላክሲ የሚባል ክለብ ተከፍቶ እዛ ጀመሩ እነሱ ከሰልክት ከወጣች በሁለት አመት ምናምን ማለት ነው እዛ ጀመረው የሆነ ሰዓት ላይ ከሷ ወጥቶ ሌሎች ጓደኞች አባቱና ዳንኤል ምናምን ባል ተወዛዋዦች ማለት ነው አግኝተውት ይሄን ነገር ሲጀመር እሷ ብላቸው ነው እንጂ ማንንም ሰው ስስቂ እኔ ዘጋር የለውበትም ማለት አልታየም ስስቂ አንቺ ነሽ ምናምን ነገር ለሷ ነው የነገርኳት በሳውቱ ጓደኛዬ ስለነበረች ማለት ነው ስስቂ አንቺ ደንስ ይሰማል እና አንቺ ነሽ ብለን የመጣነው ምናምን ነገር አለኝ ስራ ቦታ ላይ መተው ለሪት ነው ራሱ ያዋሩ አዎ እኔ ነኝ የቀረስኳት አጋጣሚ እኮ እንዲሆነ እንዲ ብያስረዳኋቸው እና ልጅቷን ታሳይኛለሽ ምናምን አሁን ያለችበትን ነገር ምናምን አለኝ ችግር የለውም አሳያቸዋለሁ ምናምን ነገር አለኝ በዛ ሰዓት ላይ የተፈለገ የነበረ እኔ ከብዙ ሰው ሰምቻለሁ እኔ ብር ሰጥቼ ምናምን ይሄ ሚዲያ ላይ እንዳይደርስ ምናምን ምናምን አይነት ነገር ማለት ነው እኔ ደግሞ ለልጁም እንዲስ ባገኛ ነግሯለሁ አይደለም ሚዲያ ላይ የፈለክበት ብትወስደው እኔ ሪሊ የሆነ ነገር ነው የምነግርህ ያለውን ነገር አሁን አንተ የሰባዊ መብት እንደዚህ እንደዚህ ከሆንክ ብየዋለሁ ማለት ብዙ ነገር አለ እኔ የማውቀው በዚህ አጋጣሚ ልትረዳት የምትችል ልጅ ሌላም አገናኝ ካለ ይሄ ድንገት አጥፍታ መጣች እንደዚህ እንደዚህ መጣቻት እኔም ደግሞ እንደነ ነገር ሲያጋጥመኝት ማለት ስለምጀምር በወቅቱ እጄ ላይ ስለነበር ሞባይሉ ነው የቀረስኩት ይሄው ነው እሷ ጋር ያለው ነገር ላሳይክ ይችላል በተረፈ ግን እንደዚህ እንደውም የምታውቀው ሰው ካለ የሰባዊ ምናምን ነገር ሲላይ ማለት ነው ወይ ሴት ይያለሽ ከክፍለ ሀገር መጣ ሁለት ልጆች አላት ማለት ነው እና ሴቶች ጉዳይ አልቀበል ብለዋት ልጅቷ ተደፋ ፊስቱላ አሁን እየታከመች ነው ኢቨን 150 ብር ነው ምናምን ነው ይከረም ከፍለው ከፍለላታለሁ ሁላ እንዲህ እንዳይነሳ ነው ብዙ ሰው አቃለሁ ማዘር እንደዛ አይነት ድርጅት ስለምሰራ የተቸገረ ሰው አቃለሁ እንደውም የሴቶች ጉዳይ እንደዚህ ምናምን የምትለው ሰው የምታውቀው ሰው ካገኘ ለኔም ንገረኝ የልጅቷን ጉዳይ አሳይካለሁ እኔ እንደውም ጭራሽ ማለት የሷን ትቼ በቃ የዛችኛዋን ችግር ነው አሳይካለሁ ምናምን ስለይ ነበር ሁለት የቀጥረኝ ሁለት የዚህ ቤት አምጥቻት ሳይመጣ ቀረ ኢቨን ስልኩን ያነሳ
ከዛ ራሱ እቺ ሰናገረው አይ በቃ ጤነኛ ኮንሽ ምናምን ልጅታ እንትኑን እንሰረዘ ምናምን ነገር አለ በቃ ማየት የምፈልገው ነገር ካለ አሳይ ማረግ የምፈልገው ማገናኘት የምፈልገው ሰው ካለ ማገናኝ ምናምን ብዬ ጨረስ በቃ እና ረጅም ጊዜ እሱ ራሱ ከሆነ ማለት ነው ከሱ ጋር ካወራ አሁን ዛሬ ድንገት ስሰማው አጋጣሚ ተነስቼ እንዲህ ሲባል ስደውልለት ስልክ ላይ የ እዚህ ላይ ግን እኮ እኔ አንድ ጥያቄ አለና አንቺ አሁን ውጪ ስለተደፈረችው ልጅ ተቆርቋሪ ሆነሻል አይደለም እየረዳሻት ነው አንድ የሚባል ነገር አለ ለቤት ቀጋ ለውጪ አርጋ የሚባል ነገር አለ እቺ አንድ እናትሽ ሆድ ውስጥ አብረሽ የተኛት ሰዓት ህፃን ናት እውነት ለመነጋገር ማለት የዚህች ልጅ ስቃይና ጩኸት አንቺን ያስቅሽ ነበር አይ እንጨርስ ያስቅሽ ነበር ምክንያቱም እሳቸው ትልቅ ሰው ናቸው እሳቸው ነገሩ አበሳጭቷል አንቺ የመቅረስ ሆቢ እንዳለብሽ ቀደም ተናገርሽ መንገድ ላይ አንድ ነገር ስታገኚ ቀረሽ እዚህ ስትመጪ እኮ መገላገል ትችይ ነበር ቢያንስ ነው ሌላው ደሞ ይወልሽ መጨረሻ ላይ ቪዲዮ ላይ እኛ በሲዲ አለን መጨረሻ ላይ አንቺ ራስሽ አትመቻትም ነበር ወይ ስትባይ አንቺ መለሽው መልስ ልንገርሽ እኔ ስትመጣ ያለቀሰች ነበር ብለሽ እንደገና መሳቀጠልሽ አንቺ ራስሽ እንድትመቻቸው እሳቸው አንቺን ያዘዙሽ ነበር ግን አንቺ ወልሽ ለነገሩ ሬዲ መሆንሽ የሚታወቅ እሳቸው በቁጣ ሲያናግሩ ኦሬዲ ካሜራሽ ኢቭን አይንቀጣቀጥም ነበር ካሜራሽ መንቀጥቀጥ የሚጀምረው ልክ ስትስቂ ልክ አሁን የኔ ስልክ እንደሚነቃነቀው ካሜራሽ ስልክሽ ይነቃነቅ ነበር ከዛ እንደገና አሳቸውን ይወልሽ ሌላው ደግሞ ማስተው እንዳልፈለግሽ የሚያሳየው ምን እንደሆነ ታቀለሽ ከፍሪጅ ውስጥ በረዶ አምጥታችሁ በረዶን እንዴት ማውጣት እንዳለብ አንቺ ይወልሽ ስለ በረዶ አወጣት እየነገርሻቸው ነበር ለሳቸው ግን በዛ ሰዓት ግን በሁለቱ መሃል በረዶን እንዲበዩ እንዲያውጩ በለ እንደገና በረዶን አው አንስታ እንደገና ተረጋግተሻል ያናደደው ህዝቡን ያናደደው ያንቺ መረጋጋት አኛ 10 ሺህ ብር ድረስ እንከፍላለን ብለ አናውንስ ያደረግነው እሷ እንድትያዝ ነበርኛ እሺ የሷ ነገር ስላናደደው እሺ ቆይ ሰጣሽ እሷ እናት አይደለችም እዚህ ማከባቢ አይደለም የምትኖረው ሌላ አካባቢ ነው ተጣልከ ማ እሷ ማለት ነው ኦኬ እና ጓደኛዬ ነው ማዘር በፊት እዚህ ካስተመር ስለ ይሄ ቤት ያንቺ ቤት ነው ይሄ የእናንተ ቤት ነው ይሄ ሁሉ የሚደረገው እናንተ ቤት ውስጥ ነው ለዚህ ነው ትምርከኝ እኔ ላስረዳ